ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬም በጣም ቀላል የሆነ የሳንድዊች አሰራር በኦቨን ጂላችሁ የመጣሁት በጣም ቀላል ነው አሰራሩ። በአጭር ጊዜ ውስጥ በቤታችን ማዘጋጀት እንችላለን። ያው ውጪ ገዝተን ከምንጠቀመው ማለት ነው። በተለይ ለልጆቻችን የሚያስፈልገን ነገር ወይም ለዛሬ የተጠቀምኩት የተፈጨ ስጋ፣ የተፈጨ ቺዝ፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ ጨውና ቁንዶ በርበሬ፣ የመጥበሻ ቅጠል፣ ቃሪያ ለከለር እና ቲማቲም ናቸው። እንዲሁም እንቁላል፣ ዳቦ። መጀመሪያ ስጋውን ነው እንደዚህ የምንጠብሰው ለአምስት ደቂቃ ያህል ከለሩን እስከሚቀይርልን ድረስ የኦቨን ስለምናስገባው ማለት ነው። እንዲቀዘቅዝ እንደዚህ እንተወዋለን። ቀጥሎ ያዘጋጀናቸውን አትክልቶች ነው የምንጨምረው። አንዳንዴ ምግብ አልበላም እያሉ የሚያስቸግሩን ልጆች ካሉ እንደውም እንደዚህ ውስጡ በመደበቅ መመገብ እንችላለን። እነዚህ ስፒናቾችን፣ ይሄ ጎመንም፣ የአበባ ጎመንም ምናምን አልበላም የሚሉትን ልጆች እንደዚህ በዚህ ውስጥ ከተን መመገብ እንችላለን። ቃሪያው የሚያቃጥለውን አይደለም ነው የተጠቀምኩት፣ ግን የሚያቃጥል የምንፈልግ ሰዎች እሱ መጨመር እንችላለን። እኔ አራት እንቁላል ነው ዛሬ የተጠቀምኩት እዚህ ጋር። እሱም በደንብ ከመታሁት በኋላ ያዘጋጀኋቸውን አትክልቶች ነው የምጨምረው። ነጭ ሽንኩርትና ዝንጅብሉን እጨምራለሁ። ቁንዶ በርበሬና ጨው እና የቀዘቀዘውን የተጠበሰውን ስጋ እጨምራለሁ እዚህ ጋር። ቺዙን አሁን አልጨምረው፣ ምክንያቱም ያው ቺዝ የማይወድ ሰው ስላለ ግማሹን ቺዝ ያለው ግማሹን ቺዝ የሌለው ነው የማደርገው። መጀመሪያ ቺዝ የሌለውን ከጨምርኩ በኋላ ነው የምጨምረው ማለት ነው። ቀጥዬ እንደዚህ ዳቦውን ከላይ ያለውን ክፍል አወጣዋለሁ። የላይኛውን ክፍል ግን ያው እጠቀመዋለሁ። እንደዚህ አደርቀውና አንዳንዴ ሰላጣ ላይም ለመጨመር ወይ ደግሞ የጋርሊክ ብሬድ ለማድረግም ለሾርባ አሪፍ ነው፣ እጠቀመዋለሁ ማለት ነው። ከዛ ቀጥሎ ያው በቃ እንደዚህ ያደባለቅነውን ዳቦ ላይ ማድረግ ነው። እዚህ ጋር ኦቨኑን 350 ዲግሪ ላይ አብርቼው እየሞቀ ነው ያለው። ግማሹን እንደዚህ ቺዝ ጨምርበትና አደባልቀዋለሁ። የቺዝ መጠኑን እንደምንወደው መጨመርም መቀነስም እንችላለን። የምንፈልገውንም አይነት ቺዝ መጠቀም እንችላለን። በጣም ይጣፍጣል። በጣም ለልጆች በተለይ በጣም ጥሩ አማራጭ ነው። ከውጭ ከምንገዛላቸው እንደዚህ በ10 በ15 ደቂቃ ውስጥ ማዘጋጀት እንችላለን። ይኸው ከ20 ደቂቃ በኋላ ነው ያወጣሁት እኔ። በደንብ ውስጡ ደረቅ ሲል የምትወዱ ሰዎች እስከ 25 ደቂቃ የምታቆዩት በጣም ጣፋጭ ነው፣ አማራጭም ነው። ለቁርስም፣ ለመክሰስ ሰዓት፣ ለልጆችም ለእኛ እንደምትወዱትና እንደምትሞክሩት ተስፋ አደርጋለሁ ካልሞከራችሁት ከዚህ በፊት። ስለ ጊዜያችሁም ደግሞ በጣም አድርጌ ነው የማመሰግነው። አዲስ መታችሁ ሰብስክራይብ ላደረጋችሁ፣ ቤተሰባችን ለተቀላቀላችሁ በጣም አመሰግናለሁ። ላይክ፣ ኮመንት፣ ሼር በማድረግ አብራችሁ እንደምትሆኑ ተስፋ አደርጋለሁ። በሚቀጥለው ጊዜ እስከምንገናኝ ባላችሁበት ሁላችሁም ሰላም ሁኑ።